ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ እንደ ሁልጊዜ እጅግ አድርጌ አመሰግናችኋለሁ። ዛሬ ደግሞ ወላጆች እንደ ገበሬ እናስብ የሚል አርዕስት ነው ይዤ የመጣሁት። እንግዲህ አንድ ጽሁፍ ወደ እኔ መጥቶ ነበር እና ቲንክ ላይክ ፋርመር ይላል። እዛ ላይ ያሉ ሰባት ነጥቦች በጣም አስደናቂ ነበሩ እና ብዙ ጊዜ ሰዎች ያንን ለማኔጅመንት ነው የሚጠቀሙት። እኔ ግን ልጅ አስተዳደግ ላይም ይጠቅማል ብዬ ስላሰብኩኝ እሱን ባጭሩ አብረን እንድናየው ነው። እንግዲህ ሰባት ነጥቦችን ነው እዛ ላይ የሚያሳየው። የመጀመሪያው እንግዲህ አሁን የምናስበው እንደ ገበሬ መሆኑ አንርሳ። የመጀመሪያው ሰብሉ ላይ አትጩህ። ሁለተኛ ሰብሉ በፍጥነት ባለማደጉ አትውቀሰው። ሶስተኛ ሰብሉ የማደግ ድል ከማግኘቱ በፊት ከስሩ አትንቀለው። አራተኛ መስኖና ማደበሪያ አድርግለት። አምስተኛ አረሙን አርም። ስድስተኛ ካለፉት ሰብሎች ተማር። ሰባተኛ ደግሞ ጥሩ ወቅትና መጥፎ ወቅት እንደሚኖሩ በማስታወስ የአየር ሁኔታ መቆጣጠር እንደማትችል አውቀህ ራስን አዘጋጅ የሚል ነው። እንግዲህ ይሄ በጣም ለወላጆች በጣም አስፈላጊ ነገር ነው፣ ያንን ብንከተል ብዬ ስላሰብኩ ነው። እንግዲህ መጀመሪያ ሰብሉ ላይ አትጩህ ይላል እና ምን ይባላል እንግዲህ ምን ያህል እውነት እንደሆነ አላውቅም፣ ግን ሰብል ላይ ስትጮህ ሰብሉ ይጫጫል የሚባል ነገር አለ። ሰብልም ልክ እንደ ሰው ስሜት አለው እና ገበሬው ሰብሉ ላይ ቢጮህ የሚጎዳው ራሱን ነው። ምክንያቱም ምርቱ ነው የሚጎዳበት ማለት ነው። እና እኛም ደግሞ ልጆቻችን ላይ ስንጮህ ግራ እናጋባቸዋለን፣ እናስፈራራቸዋለን። በቁጣ ጊዜ የምንነግራቸውን ነገር በትክክል አያዳምጡንም። ከመሻሻል ይልቅ ጥፋታቸውን ለመደበቅ ወይ ወደፊት እንዲዋሹ ወይም ደግሞ እኛ በማናቅበት መንገድ ጥፋት እንዲያጠፉ እንገፋቸዋለን። ስለዚህ ጩኸት ሀሳባችንን ለማስተላለፍ የማይጠቅም ነገር ከሆነ፣ ልጆቻችንን ከኛ የሚያርቅ ከሆነ ምንም ጥቅም የለውም። ስለዚህ ልክ ገበሬው ሰብሉ ላይ መጮህ እንደሌለበት እኛም ደግሞ ልጆቻችን ላይ መጮህ የለብንም። ማስተካከል ማርቅ የምንፈልግ ከሆነ በተረጋጋ ድምፅ የተሻለ ውጤትን እንደምናገኝ እናስብ ነው። ሁለተኛ ደግሞ ሰብሉ በፍጥነት ባለማወቁ አትውቀሰው ይላል። እንግዲህ ገበሬው ሰብሉን ይንከባከባል፣ በትዕግስት ይጠብቃል። ሰብሉ የሚያስፈልገውን ያገኛል፣ በራሱ ጊዜ ያድጋል። ነገር ግን ገበሬው የሰብሉን እድገት ዘገየ ብሎ ሰብሉን መውቀስ ቢጀምር ምን ትርፍ ያመጣል? ስለዚህ ወላጅነትም አስፈላጊ እንክብካቤ እያደረገ ልጅን ያሳድጋል፣ ወላጅም ያንን ያደርጋል፣ ልጅም ያንን እያገኘ ያድጋል። እና እኛ ወላጆች ልጅን በማፍቀር በትክክል በመመገብ በቂ እንቅልፍ እንዲተኙ በማድረግ ጤናቸውን በመከታተል እንዲህ የመሳሰሉትን ነገሮች እያደረግን ልጆቻችን እንዲያድጉ እናደርጋለን። ግን ያን ሁሉ አድገን ቶሎ አላደጉም ብለን ልጆቻችንን ልንወቅስ አንችልም። ሁሉም ልጅ የየራሱ የእድገት ጊዜ አለው። አንዳንድ ልጆች ቶሎ ይበስላሉ፣ አንዳንድ ልጆች ደግሞ ቀስ ብለው ነው የሚበስሉት። ስለዚህ ልክ ልጅ ከልጅ እንደሚለያየ ሁሉ በትዕግስት ልጆቻቸውን ጊዜ ሰጥተን እኛ ማድረግ ያለብንም ስለራሳቸው ራሳቸውን አንድ ነገር ማድረግ እንዲችሉ ራሳቸውን እንዲችሉ ማስተማር ያለብንን እያስተማርን፣ ግን ሁሉንም እንደ ጊዜያቸው እንድንቀበላቸው አስፈላጊ መሆኑን መናገር እፈልጋለሁ። ሶስተኛ ደግሞ ምንድነው? ሰብሉ ለማደግ እድል ከማግኘቱ በፊት ከስሩ አትንቀለው። እንግዲህ ገበሬው ቸኩሎ ሌላ ቦታ ሄጄ ወስጄ አፈላለሁ ብሎ ሊሆን ይችላል። ገና ስሩ ሳይደርስ ከነቀለው ሌላ ቦታ ሄዶ ቢተክለውም አይሰራም። ስለዚህ ያንን ስህተት መሳሳት የለበትም። እኛም ደግሞ ሁልጊዜ ልጆችን ስናሳድግ መሰረታቸውን ጥሩ ማድረግ አለብን። የጸና የበረታ በደንብ መሰረቱን እስኪይዝ ድረስ መጠበቅ አለብን። ምክንያቱም ጊዜ ሰጥተን መሰረታቸው ላይ ስንሰራ ለህይወታቸው መሰረት የሚሆን ነገር ሰጠናቸው ማለት ነው። በኋላ እያደጉ ሲሄዱ እዛም መሰረት ላይ ቆመው የሚያናውጣቸው ነገር ቢመጣ እንኳን ማለፍ ይችላሉ፣ መጠንከር ይችላሉ። ስለዚህ መልካም ፍሬን ለማግኘት እኛ መሰረታቸው ላይ ይበልጥ መስራት አለብን፣ በብዙ መስክ ማለት ነው። አራተኛ ደግሞ መስኖና ማደበሪያ አድርግለት። እንግዲህ ያው ገበሬው
በትክክል ውሃ እንዲያገኝ ሰብሉ ውሃውን ያደርጋል፣ በጊዜው ማዳበሪያ ያደርጋል። እንዲያደረገ ነው በቂ እንክብካቤ የሚያደርግለት። ሁሉም ነገር በስርዓት ባለው መንገድ ያደርግለታል እንደ አስፈላጊነቱ። እና እኛም ደግሞ እንደዛው ነው እንክብካቤ ስንሰጥ ልጆቻችን በሚያስፈልጋቸው ጊዜ የሚያስፈልጋቸውን ነገር ማድረግ አለብን። አንዱን ነገር ብዙ አድርገን አላስፈላጊ ነገር ውስጥ ማግባት የለብን። ልጆችን ከሚገባ በላይ ስናደርግ አንድ ነገር ከምንክብካቤ አልፈን ወደ ማሞላቀቅ እንገባለን፣ ወይም ልጆቻችን ይበላሹብናል። ልክ ገበሬው በጣም ብዙ ውሃ ቢያደርግ ሰብሉን እንደሚያበላሸው፣ እኛም ሁሉም ነገር በተመጣጠነ መንገድ ስርዓት ባለው መንገድ አድርገን ልጆቻችንን መንከባከብ አስፈላጊ ይሆናል። አራተኛ ደግሞ አረሙን አርም ነው። እንግዲህ ገበሬው አረሙን ከሰብሉ አካባቢ ማራቅ አለበት። ባገኘ ቁጥር ያንን ነገር ቶሎ ቶሎ እየነቀለ ቦታውን ማጥራት አለበት። ከቶ እንዳለ አረሙ የሰብሉን ቦታ ይወርሰዋል። ከዛ ደግሞ ሰብሉ እንዳያድግ አንቆ ይዘዋል። ስለዚህ እኛም ልጆቻችን ላይ መስራት አለብን። በግብረ ግብና በስርዓት ማደጋቸውን መከታተል አለብን። የተበላሸ ነገር ወዲያውኑ ማረም አለብን። ልጆቹ ጓደኞች ካሏቸው ጓደኞቻቸውን ማወቅ አለብን። የሚውሉበትን ቦታ ማወቅ አለብን። ከመጥፎ ጓደኛ ጋር ደግሞ ከገጠሙ ደግሞ ከነዛ ልጆች ደግሞ መለየትን ማወቅ አለብን። ስለዚህ ልክ ገበሬው አረሙን እንደሚነቅል ሁሉ እኛም ደግሞ ልጆቻችን ላይ የማንፈልገውን ነገር በፍቅር በመነጋገር በትህትና አድርገን ከልጆቻችን መለየት አስፈላጊ ይሆናል። ስድስተኛ ደግሞ ካለፉት ሰብሎች ተማር ነው። እንግዲህ ገበሬው ያለፈው ዓመት የሆነ ነገር ሲሰራ ያበላሸው ነገር ካለ በዚህ ዓመት ሰብሉ እንዳይበላሽበት ባለፈው ጊዜ ያደረገውን ስህተት አይደግምም። እንደዛ እያደረገ በየዓመቱ ካለፈው ዓመት እየተማረ ራሱን እያሻሻለ ምርቱን ያሰፋል። እኛም ደግሞ ልጆቻችንን ስናሳድግ ቀደም ብለን የምናደርገው ነገር ልክ ያልሆነ ነገር ከሆነ ዛሬ ላይ ቆመን ያንን ነገር እናስተካክላለን። ሁል ጊዜ ወላጆች ተማሪ ነን። ስለዚህ ራሳችን ላይ መስራት አለብን። ያንን በሰራን ቁጥር ለልጆቻችን መልካም ነገርን ይበልጥ እናደርግላቸዋለን። ስለዚህ ካለፉት ስህተቶች እየተማርን የዛሬን መልካም እናደርጋለን። በተለይ ትልቅ ልጆች ያሉን ወላጆች እና በመጨረሻ ልጃችን ትንሽ ሲሆን እናስታውሳለን። ትልልቆቹን ስናሳድግ እንዴት አድርገን እንዳሳደግን እና አንዳንድ ነገሮች አሉ ያኔ ባወቅኩኝ የተሻለ ነገር ነበር የሚሆነው ለልጆች ብለን የምናስባቸው። ስለዚህ ያኔ ያላወቅኩትን አሁን ያወቅኩት ነገር ግን አሁን ላለው ለትንሹ ልጄ የተሻለ እንዳደርግ የሚረዳኝ ነው። ስለዚህ ሁል ጊዜ ካለፈው እየተማርን ራሳችንን እያስተካከልን እያሳደግን ልጆቻችንን የተሻለ አድርገን ማሳደግ እንችላለን ማለት ነው። ከዛ ደግሞ ሰባትና የመጨረሻው ምንድነው? ሰባተኛ ነጥብ ደግሞ ጥሩ ወቅትና መጥፎ ወቅት እንደሚኖሩ በማስታወስ የአየር ሁኔታውን መቆጣጠር እንደማትችል አውቀህ ለእርሱ ዝግጁ ሁን የሚል ነው። እንግዲህ ገበሬው ዘር ይዘራል፣ ይንከባከባል። ሰብሎ አንዳንዴ ይደራል፣ አንዳንዴ ደግሞ ይጫጫል። በተለያየ ምክንያት ወይ በጣም ሊዘንብ ይችላል፣ ወይ ዝናብ ሊያጥር ይችላል፣ ወይ ፀሐይ በደንብ ላይኖር ይችላል። የተለያየ ነገሮች ሊመጡ ይችላሉ እና ሰብሉን ያነዛ ነገሮች እንደሚፈለገው እንዳይሆን ሊያደርጉ ይችላሉ። ስለዚህ ገበሬው መማረግ አለበት። ያንን ነገር መቆጣጠር የማይችለውን ነገር እንዳለ ሆኖ ግን እሱ በአቅሙ ማድረግ የሚችለውን ነገር መጠቀም መቻል አለበት። ለዛም መዘጋጀት አለበት እና ወላጅነቱም እንደሱ ነው። ምክንያቱም አሁን ልጆቻችንን እኛ ስናሳድግ ልጅ እንዲህ ነው የሚያድገው ተብሎ ተጽፎ የተሰጠን ነገር የለም። ቢኖር በጣም ያቀልልን ነበር። ስለዚህ ግን ምን ማድረግ አለብን? ስለ ልጆች አስተዳደግ ማወቅና መማር ራሳችንን እዛ ላይ ማዘጋጀት አለብን እና ልጆች ብዙ ጊዜ መልካም ነገር እናይባቸዋለን፣ ግን አንዳንድ ጊዜ ደግሞ እኛ የማንፈልገው ጸባይን ሲያሳዩ ግራ እንጋባለን እና ለምሳሌ 2-3 ዓመት ሲሞላው አንድ ልጅ ውስጡ በተፈጥሮ ያለው ኃይለኛ ጉጉት ምንም ነገር እንዲነካ ያደርገዋል። የሚደፋም ነገር ይደፋል፣ የሚጎትት ነገር ይጎትታል፣ ብዙ ነገር ያደርጋል እና ወላጆች ግራ እንጋባለን። ግን ያንን ነገር ካወቅን እንዴት አድርገን ያን ነገር እንዳለ ሆኖ ልጁ የፈጠራ ችሎታውን የጉጉቱን ሳያጣ እንዴት አድርገን ያንን እድሜ እኛም በትዕግስት ማለፍ የምንችልበትን አጋጣሚ እናስተካክላለን።
ከዛ ደግሞ ልጆቻችን አስራ ቤት ሲገቡ ሌላ ነገር ይሆናሉ። እና አንዳንድ ጊዜ ልጆቻችን ውስጥ የሆነ ሌላ ነገር የገባ ሁሉ ሊመስል ይችላል። ግን ይሄ የእድገት ሁኔታ ነው፣ የተፈጥሮ ጉዳይ ነው፣ የሆርሞን መዛባት። ልጆቹ ራሳቸው በማያውቁት ምክንያት ሰውነታቸው ሲቀያየር ባህሪያቸውም እንደዛው ይቀየራል። ስለዚህ ያንን እኛ ምንም ማድረግ አንችልም። የተፈጥሮ ጉዳይ እኛ ከአቅማችን ውጪ ነው። ስለዚህ ግን ካወቅንና ያ ነገር ለምን እንደሚመጣ ካወቅን እንዴት አድርገን ልጆቹን በዛ ውስጥ ሲያልፉ ሰላማዊ በሆነ መንገድ በተረጋጋ መንፈስ ማለፍ እንደሚችሉ ልንረዳቸው እንችላለን። እነሱን ደግሞ ስንረዳቸው እኛ የሚያልፉበትን ስለምናቅ በርህራሄ እያየን ቤታችንን ሰላማዊ ማድረግ እንችላለን። ስለዚህ ልክ እንደ ገበሬው ፀሐይና ውሃ ዝናቡን መቆጣጠር እንደማይችል ሁሉ እኛም ደግሞ ልጆችን ስናሳድግ ተፈጥሯዊ የሆነ ነገርን መቀየር ስለማንችል ሌላ መንገድ አብጅተን ዝግጁ መሆን አስፈላጊ ይሆናል። እንግዲህ ይሄ እንደ ገበሬ እናስብ የሚለው በጣም የሚገርም አይነት ነገር ነው። እንግዲህ ለዛሬ ያለኝ ይሄ ነው። የእኛ የወላጆች ስራ ሁልጊዜ እንደምለው ከሁሉም በላይ ኃላፊነታችን ልጆቻችንን መውደድ ነው፣ መልካም በሆኑበትም አስቸጋሪ በሆኑበትም። እናም ልክ እንደ ጎበዙ ገበሬ ይሄንን በመጠቀም ከልጆቻችን ጋር በመሆን ጥሩ የሆነ ኑሮ መምራትን አንርሳ። እንግዲህ ለዛሬ ይሄውን ያለኝ። እባካችሁ ሌላ ወላጅ ይጠቅማል ካላችሁ ላይክ፣ ሼር ማድረግ አትርሱ። አዲስ ለመሆኑ የሆናችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።